አርስተ ዜና በጠቅላይ ቤተ ክህነት እየተገነባ ያለው ዓለም አቀፍ ሁለገባ አዳራሽ የግንባታ ስራው ፐርሰንት መድረሱ ተገለጸ ሰላም ጠና ይስጥልን ወደ ኢቲአርት ሚዲያ ቤተሰቦቻችን እንደምን ከረማችሁ ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርበያለሁ ከዜናዎቹ ጋር ብሪያችሁም ቆየው ሳራው እንደሰነኝ አብራችሁን ቆዩ በጠቅላይ ቤተ ክህነት እየተገነባ ያለው ዓለም አቀፍ ሁለገባ አዳራሽ የግንባታ ስራው 80% መድረሱ ተገለጸ ዲያቆን አቤኔዘር ምረቱ ዝርዝር አለው በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ጽህፈት ቤት ቅጥረ ግቢ ውስጥ በመገንባት ላይ የሚገኘው ዓለም አቀፍ ሁለገባ አዳራሽ ባለፈው ሁለት ዓመት ከስድስት ወራት በግንባታ ላይ እንደሚገኝና በአሁኑ ጊዜ የግንባታ ስራው 87 የተጠናቀቀ መሆኑን የግንባታ ስራው አማካሪ ድርጅት ለመንበረ ፓትሪያርክ ጠቅላይ ጽህፈት ቤት አስተዳደር ጉባኤ ባቀረበው የግንባታ ስራ አፈጻጸም ሪፖርት ገልጿል አዳራሹ ከ2500 በላይ ታዳሚዎችን የሚይዝ ዘመናዊው ዓለም የደረሰበትን ግብአቶችን ያሟላ ሁለገባ አዳራሽ ሲሆን መካከለኛ የኮንፈረንስ ክፍሎችን መለስተኛ አዳራሾችን ቢሮዎችን ካፍቴሪያና ዘመናዊ የመኪና መቋሚያ ስፍራዎችን አሟልቶ ያዘና በ ሺህ ካሬ ሜትር ቦታ ላይ ያረፈ ደረጃውን የጠበቀ ግንባታ ነው ብለዋል ሪፖርቱን ያደመጠው የመንበረ ፓትሪያርክ አስተዳደር ጉባኤም በግንባታዎቹ አጠቃለያ ስራዎቹ ላይ ቤተክርስቲያንን የሚወክሉ መንበረ ፓትሪያርኩን የሚገልጹ ምስሎችና ስዕሎችን እንዲካተቱበትም ተጠቁሟል አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ና የባህር ዳር ሀገር ስብከት ሊቀጳጳስ ጠቅላይ ቤተ ክህነቱን ለመምራት ስልጣኑን ከብፁዓቡን ያሬድ በተረከቡበት ወቅት የግንባታ ስራው 31 ፐርሰንት አፈጻጸም ላይ የነበረ ሲሆን በዚህ አንድ አመት ጊዜ ውስጥ በእጹነታቸው በተደረገው የቅርብ ክትትልና ድጋፍ የግንባታ ስራው 87 መድረስ ችሏል ይህ ማለትም በዚህ አመት ብቻ 57 ፐርሰንታት አፈጻጸም የተመዘገበ መሆኑን የሚያመላክት ሲሆን ውጤቱ ሊመዘገብ የቻለው የብፁነታቸው የክትትልና የድጋፍ ስራ በተገቢው መልኩ በመከናወኑ እንደሆነ ጉባኤው ተገንዝቧል ብዙ ጠቅላይ ስራ አስኪያጁ በዚህ ሁኔታ እንደገለጹት ይህንን ታሪካዊ ግንባታ ስራ ለማስጀመር በርካታ ዓመታትን ማስቆጠሩን ገልጸው ብፁ አቡነ ዲዮስቆሮስ ና ብፁ አቡነ ያሬድ ጨከን ብለው ግንባታውን በማስጀመራቸው ምስጋና ሊቸራቸው ይገባልም ብለዋል ዘመናዊ ና ዓለም አቀፍ አዳራሽ ቤተክርስቲያናችን ዓለም አቀፍ ጉባኤዎችን ለማከናወን ሀገር አቀፍ ተላላቂ ስብከት ወንጌል መርሃ ግብሮችን ለማካሄድ ምቹ ሁኔታን እንደሚፈጥር የገለጹት ብፁዕነታቸው የግንባታዊ ማጠቃለያ ስራ መንበረ ፓትሪያርኩን ጥንታዊ ቤተክርስቲያናችንን የሚገልጹ ምልክቶች እንዲኖሩበት ይደረጋል ካሉ በኋላ የግንባታው ማጠቃለያው ስራ በተሻለ ፍጥነት በአጭር ጊዜ ውስጥ መጠናቀቅ ይኖርበታል ሲሉ አሳስበዋል ሲል የኢትዮጵያ ኦርቶዶክስ ቤተ ቤተክርስቲያን ህዝብ ግንኙነት መምሪያ ዘግቧል በወላይታ ሀገረ ስብከት በአንድ ኦርቶዶክሳዊ ግለሰብ በተሰጠ ይዞታ ላይ የእመቤታችን ቅድስት ድንግል ማርያም ቤተክርስቲያን ለመስራት መሰረት ተቀመጠ ተጨማሪ አለን ብፅአቡነ ይስቅ የወላይተ ሀገረ ስብከት ሊቀጳጳስ በሀገረ ስብከት ውስጥ አንድ ኦርቶዶክሳዊ ግለሰብ በተሰጠ ይዞታ ላይ በልደታ ለማርያም ስም ቤተክርስቲያን እንዲሰራ መሰረት አስቀምጠዋል ብፁነታቸው በትላንትና ሁለት ከበዴሳ ደብረ መድኒ ያለን ባለወልድ ቤተ ክርስቲያን ቡራኬ መልስ ነው የመሰረት ቡራኬ ስነስርአቱን ያከናወኑት በተያያዘ ዜናም የበዴሳ ደብረ መድኒት ባለወልድ ቤተ ክርስቲያን ቅዳሴ ቤት በት በተገኙበት በታላቅ ድምቀት ተከብሯል የዘዋይ ባቶ ያገር ሽማግሌዎችና አባገዳዎች ለብዙ አቡነ ጎርጎሮዎች ሽልማት አበረከቱ ተጨማሪ አለ ለብጾም የምስራቅ ሸዋ ገረ ስብከት ጳጳስ የዝባዊ አመረ ብርሃን ቅዱስ ገብርኤል ገዳምና ስራ አመራል መንፈሳዊ ኮሌጅ የበላይ ጠባቂና የኢትዮጵያ ሃይማኖት ተቋማት ጉባኤ የቦርድ ሰብሳቢና ለመላከ ምዕረት ቆሞስ አባ ገብርኤል መድኃኒት ንጉሴ የምስራቅ ሸዋ ሀገረ ስብከት ዋና ስራ አስኪያጅ እንዲሁም ለሊቀት ጓን ኤርሚያስ ሀይለ ጊዮርጊስ የአዳሚ ቱሉ ጂቶ ኮምቦልቻ ወረዳ ቤተ ክህነት ስራ አስኪያጅ የዝዋይ ባቱ የሀገር ሽማግሌዎችና አባገዳዎች ሽልማት አበርክተውላቸዋል ሽልማቱ በአገረ ስብከቱና በወረዳ ቤተ ክህነት በትጋት እየሰሩ ላሉ መንፈሳዊ ስራና ለበጎ አባትነታቸው ወደፊትም ታሪካዊ ስራቸውን ጠንክረው እንዲቀጥሉ በማሰብ የባቱ ከተማ ከንቲባ በተገኘበት ነው የተበረከተላቸው ብፁነታቸውም ለተበረከተላቸው ስጦታ ልባዊ ምስጋናቸውን አቅርበዋል ሲል ሀመር ተዋዶ ሚዲያ ዘግቧል የአዲስ አበባ ሀገረ ስብከት በስሩ ላሉ ሰራተኞችና አስተዳዳሪዎች ያዘጋጀውን ስልጠና ብጹ አቡነ ሄኖክና ብጹ አቡነ አብርሃም በተገኙበት ተጠናቀቀ ዲያቆን ቤኔዘር ምረቱ ዝርዝር አለው ለሁለት ቀናት በቆየው ስልጠና ላይ ክብረ ክህነት የቤተ ክርስቲያን አስተዳደር የግጭት አፈታትና ቤተ ክርስቲያን ዘክርስቶስ በሚሉ በአራት ርዕሰ ጉዳዮች ላይ በምሁራን ስልጣናው ሲሰጥ የቆየ ሲሆን ሰልጣኞች ብዙ እውቀትና ምርዳት እንዳገኙባቸውም ገልጸዋል በማጠቃለያ ሁለት ከሰልጣኞቹ ጥያቄዎች የተነሱ ሲሆን የደመወዝ እድገትና ዝውውር ማየቀቢነሳ እንዲሁም በቅዱስ ሲኖዶስ መላተ ጉባኤ እንደ አባል ሳይሆን እንደ ተመልካች ልንታይ አይገባም የሚሉና ስልጠናው መሰጠት ያለበት በራሳችን አዳራሽ በር ዘግተን እንጂ በሆቴል ጣራና መጋረጃው ምን እንደተጠቀሙበት ማናውቅበት ሁኔታ ለመመካከር አስቸጋሪ ነው የሚሉ ጥያቄዎች ተነስተዋል መጋቢያ ይላፍ ቀሲስ በላይ ጸጋይ በስልጠናው ከአቅድ ነው በላይ ያሳክተናል ያሉ ሲሆን የቤተ ክርስቲያናችን ኃላፊዎች ጋር በፊት ለፊት ተገናኝተን መመካከር ስንችል ለልጅ ልጆቻችን ቤተ ማስተላለፍ እንችላለንም ብለዋል ከሰልጣኞቹ ለተነሱ ጥያቄዎች ፍጹም ሰላማዊና ተገቢ መሆናቸውን እውቅና ሰጥተው ወደ መላተ ጉባኤ እንዲቀርቡና እንዲታዩ የምናደርግ ሲሆን አሁን በዚህ መድረክ የሚመለሱ አይደሉም ብለዋል ብጹአቡነ ሄኖክ የአዲስ አበባ ሀገረ ስብከት ጳጳስ፣ የቅዱስ ሲኖዶስ አባል ና የተዋህዶ ሚዲያ ማይከል የበላይ ጠባቂ እንዲህ አይነቱ ስልጠና መቀጠል እንዳለበት ገልጸው ምእመናን ወደፊት ቀድመዋል እረኞች ወደኋላ ቀርተዋል ስለሆነ በእንዲህ አይነት መድረክ መመካከር ይገባልም ብለዋል የአዲስ አበባ ሀገረ ስብከት ብዙ ቅዶች እንዳሉት ገልጸ ወደፊት ከ50 እስከ 100 ሺህ ሰው የሚይዝ አዳራሽ ገንብተን የቤተ ክርስቲያን አባቶችና አገልጋዮች እየተገናኘን ስለ ቤተ ክርስቲያናችን ጉዳይ ለመመካከር አቅደናልን ብለዋል በማጠቃለያው የተገኙት የመንበረ ፓትሪያደቅ ጠቅላይ ሥራ አስኪያጁና ዳር ሀገረ ስብከት ላይ ጳጳስ ብዙ አቡነ አብርሃም ቤተ ክርስቲያን የገባችበትን ፈተና ታውቁታላቸው ያሉት ብፁነታቸው ማራቂያው ጾምና ጸሎት ነውም ብለዋል ቤተ ክርስቲያንን ማን እንደሚመራት ግራስኪ ገባን ድረስ የቤተ ክርስቲያንን ጉዳይ የሚተነትኑ የበዙበትና እኛም እንደ አባት እስከማንታይ ድረስ ፈተና ገጥሞናልም ሲሉ ተናግረዋል ዘመኑ የሚያስገድደን ቤተ ክርስቲያን ምላይነው ያለችው ብለን የምንመካከርበትና ለመፍትሔው ከእንባና ጸሎት ጋር ሆነን ቤተ ክርስቲያንን እናሻግራታለን ሲሉም መልእክታቸውን አስተላልፈዋል ሲል የአዲስ አባ ስብከት ዘግቧል ብጽ ቡነ ዲሜጥሮስ ሀኛውን ቤተ ክርስቲያን ሊተክሎ ኢራቅ ሲገቡ ደማቅ አቀባበል ተደረገላቸው ተጨማሪያለን ብጽ ቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ሜሬት ና የመካከለኛ ምስራቅ ሀገረስብከን ሊቀጳጳስ የቅዱስ ሲኖዶስ አባል የሶሪያ ኦርቶዶክስ ዘዋዶ ቤተ ክርስቲያን የሞሱል የኢራቅና ሊቀ ጳጳስ በሆኑት በብፅ አቡነ ኒቆዲሞስ ዳውድ ደማቅ አቀባበል ተደርጎላቸዋል ብፁነታቸው ሀያኛውን ቤተክርስቲያን ሊተክሉ ኢራቅ ኤርቢል በገቡበት ምሽት ለተቀበሏቸው ለብፃው ሆነ ኒቆዲሞስ የሶሪያ ቤተክርስቲያን ከጥንት ጀምሮ ከኢትዮጵያ ቤተክርስቲያን በብዙ መንገድ እንደረዳቻት በተለይም የቅዱስ ኤፍሬም ውዳሴ ማርያም የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ካህናትና ምእመናን ምግብ ነው ብለዋል ብፁ አቡነ ኒቆዲሞስ ዳውድም መቅደሳችን መቅደሳችሁ ነው የምትፈልጉትን ሁሉ ጠይቆ የቻለውን ሁሉ እናደርጋለንም ብለዋል በኢራቅ ኤርቢል የተተከለው ሀያኛው የሀገረ ስብከቱ ቤተክርስቲያን የኢራቅ ኤርቢል ደብረ መንክራት ቅዱስ ገብርኤል ወልደት ለማርያም ቤተክርስቲያን ተብሎ በብፁ አቡነ ዲሜጥሮስ ተሰይሟል ብፁ አቡነ ኒቆዲሞስ ዳውድ ለቅዳሴና ለጉባኤ በኤርቢል የሚገኙ የሶሪያ ቤተክርስቲያን እንድንገለገልበት መፍቀዱ ተገልጿል ሲል ተዋዶ ሚዲያ ዘግቧል የዕለቱ ዜናዎቻችን እነዚህን ይመስሉ ነበር ከዜናዎቹ ብሬያቸው የቆየት እኔ ሳራ ወንደሰነኝ የኢቲአርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ በዋትሳፕ በኢንስታግራም በቲክቶክ እንዲሁም በቴሌግራም ኢቲአርት ሚዲያ በሚስያም ያገኙናል ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ ሰላም